ሜካናይዜሽንን ተጠቅመው በማልማታቸው የምርት ተጠቃሚ መሆናቸውን በኦሮሚያ ክልል የአርሲ ዞን አርሶ አደሮች ተናገሩ። የግብርና ግብዓቶች ከቀረጥ ነጻ ወደ ሀገር ውስጥ መግባታቸው ምርታማነት እንዲጨምር ማስቻሉን የገለጹት ደግሞ የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ደሲሳ ናቸው። የመንግስት ኮሚኒኬሽን አገልግሎት ኃላፊዎችና የመገናኛ ብዙሃን ባለሙያዎች በኦሮሚያ ክልል ባሌና አርሲ ዞን ተገኝተው የመኸር ወቅት የእርሻ ሰብል ልማትን ተመልክተዋል። ቴዎድሮስ ደሴ ተጨማሪውን ይዟል። ተመልካቾቻችን፣ አሁን የምንገኘው በኦሮሚያ ክልል አርሲ ዞን ነው። የአማራ ሚዲያ ኮርፖሬሽን በአርሲ ዞን ተገኝቶ የዞኑን የመኸር ወቅት የእርሻ ሰብል ልማት እንቅስቃሴ ተመልክቷል። በበጀት ዓመቱ በኦሮሚያ ክልል በ2016-2017 የመኸር የእርሻ ወቅት ከ11.6 ሚሊዮን ሄክታር በላይ መሬት በተለያዩ ሰብሎች መሸፈኑን እንግዲህ የክልሉ ግብርና ቢሮ የሰብል ልማት ዳይሬክተር አቶ ምስጡፋ ሁሴን ነግረውናል። ከዚህ መካከል ደግሞ እንግዲህ ከ3.2 ሚሊዮን ሄክታር በላይ የሚሆነው መሬት በስንዴ ሰብል በክላስተር የለማ ነው ብለውናልኝ። በበጀት ዓመቱ አጠቃላይ ከለማው መሬት ደግሞ ከ332 ሚሊዮን ኩንታል በላይ ምርት እንደሚጠበቅ ነው የነገሩን። የዞኑ አርሶ አደሮች በበኩላቸው ስንዴ ሰብልን በጥራትና በብዛት በማምረት ወይም ደግሞ በማልማት ከራሳቸው የምግብ ፍጆታ ባለፈ ለገበያ በማቅረብ የኢኮኖሚ ተጠቃሚ መሆናቸውን ነው የነገሩን። ስሜ በሽሮ የሶ ይባላል። በባህላዊ ነበረ። በበሬ እያረስን በበሬ በማጭዳጭደን እንወቃ ነበረ። በዛን ሰዓት ግማሹ ወደ ገለባ፣ ግማሹ ከአህያ እየወደቀ በሜዳ ይቀር ነበረ። አሁን ገዝ እንደዚህ በፕላስተር ማሳጨዳችን በፕላስተር ማረሳችን ከፍተኛ ጥቅም ነው ለገበሬ። ወደ ጎተራዬ ነው የሚገባ። በዚህ አይነት በፊት 20 ወይም 30 የሚያገኘው እህል አሁን ወደ 50 60 ነው የሚያገኘው። ጀማል አማኑ እባላለሁ። በአርሲ ዞን የሄጦሳ ወረዳ ነዋሪ ነኝ። እንደምታዩት ዛሬ በአራት ሄክታር ማሳ ላይ ያለማሁትን የስንዴ ሰብል በዘመናዊ የምርት መሰብሰቢያ ኮምባይነር እየሰበሰብኩ ነው። ባለፉት ዓመታት ከ20 እስከ 30 ኩንታል የስንዴ ምርት ስናገኝ ነበር። ከቅርብ ጊዜ ወዲህ ስንዴን በኩታ ገጠም በማልማትና ሜካናይዜሽን በመጠቀም ምርታችን ጨምሯል። በሄክታርም እስከ 50 ኩንታል እያገኘን ነው። በየጦስ ወረዳ 36 ሄክታር መሬት በስንዴ ሰብል ብቻ መልማቱን የወረዳው ምክትል አስተዳዳሪና የግብርና ጽሕፈት ቤት ኃላፊ አቶ ኑሬ ሁሴን ይናገራሉ። 180 የሚያክል ኮምባይነሮች እዚህ ወረዳ ላይ አሉ። ይሄ እንዴት ነው የገቡት? ገበሬው 30% በባንክ ውስጥ ብሩን ሴቭ አድርጎ ከዛም በኋላ ነው ከውጪ ከቀረጥ ነጻ በሆነ ሂደት ወደ ሀገር ውስጥ የገባው ማለት ነው። ገበሬው አሁን ባይዜ ሁሉ ነገሩ ላይ ክላስተራሊ ነው የሚዘራው፣ ክላስተራሊ ነው የሚያጭደው፣ ክላስተራሊ ነው ደግሞ መልሶ አረምና ጸረ ተባዮችን ሁሉ ነገር የሚያጠፋው ማለት ነው። ስለዚህ እንደ ወረዳችን ይሄ ሁሉ ኮምባይነርና ትራክተሮች መኖራቸው ገበሬያችን ምርትና ምርታማነት በደንብ እንዲጨምር ትልቅ አስተዋጽኦ አለው። በአርሲ ዞን ከ450 ሄክታር በላይ መሬት የስንዴ ሰብል በኩታ ገጠም መልማቱን የዞኑ ምክትል አስተዳዳሪ አቶ ሄርጳ አድራባ ገልጸዋል። ዘንድሮ የእርሻ መሬት 900 ሺህ ሄክታር በላይ ነው። ከዛ ውስጥ በክላስተር የታረሶ ከ700 ሺህ ሄክታር በላይ ነው። ከዛ ውስጥ ደግሞ የስንዴ ክላስተር 451 ሺህ ሄክታር በላይ ነው ማለት ነው። ዘንድሮ የታረሶ እንደ ዞን 29 ሚሊዮን ኩንታል ይገባል ተብሎ ነው እንደ እቅድ የተያዘው። የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ደሲሳ በበኩላቸው የግብርና ግብዓቶችን ወደ ሀገር ውስጥ ከቀረጥ ነጻ እንዲገቡ መደረጉ ሜካናይዜሽን እንዲስፋፋ፣ ምርትና ምርታማነት እንዲያድግ አስተዋጽኦ ማበርከቱን ተናግረዋል። ግብርና መሰረታችን ስለሆነ ግብርናውን ቀይር በሚል እሳቤ የመጀመሪያ የትራክተር የግብዓቶች፣ የሌሎች የግብርና ግብዓቶች፣ ኮምባይነሮች ከቀረጥ ነጻ እንዲገቡ ነው የተደረገው። ይሄ ደግሞ ከቀረጥ ነጻ ከገባ በኋላ ወጪውን ግዢውን ለመሸፈን ባንኮች እንዲያበድሩ ነው የተደረገው። መንግስትም ድጋፍ አድርጎ ባንኮች እንዲያበድሩ፣ አርሶ አደሩ በራሱ እንዲቆጥብና እንዲገዛ ተደረገ። አሁን አገራችን በማይመስል ደረጃ ይሄ ሁሉ በአንድ ወረዳ በአንድ ቀበሌ ይህን ሁሉ ኮምባይነሮችን አሰማርቶ ማረስ ማጨድ መቻል በጣም የለውጥ ጎዳና ውስጥ መሆናችን የሚያሳይ ወደ ሽግግር መግባታችን የሚያመላክት ነገር ነው የተመለከት ነው። በበጀት ዓመቱ ብቻ ከ600 በላይ የምርት መሰብሰቢያ ዘመናዊ ኮምባይነሮች እንዲሁም ደግሞ ከ6000 የሚጠጉ የዘመናዊ የእርሻ ትራክተሮች ተዘጋጅተው አጠቃላይ በክልሉ ከ7.4 ሚሊዮን በላይ አርሶ አደሮች በኩታ ገጠም እያለሙ መሆኑን ነው እንግዲህ ከክልሉ ግብርና ቢሮ የተገኘው መረጃ የሚያመላክተው።